سامي هذا شامل كام بالد بقافات إيروسبيس إنجيرينج بروكيت سرازر فلاي سسراني كيوت سامي بسرعة بالالو بقافات إيروسبيس إنجيرينج ديفلوبمنت سنتر لاي للفترة تامتات بروكيت ساينس سرازر فلاي بتشيف إنجينير نت سسرع كويش علو جزيرة بالالو يتماركوت دورة تابور يونيفرسيتي بإلكترو ميكانيكال إنجيرينج نو በደብረ ታቦር ዩኒቨርሲቲ ውስጥ የሚገኘው ጋፋታዋ ምንድስና ለማት ማከለ ውስጥ ሮኬት ሪሰርቸር እና ዲዛይነር ነበርኩኝ እንግዲህ እዛ በነበርኩ ውስጥ ሮኬትን ዲዛይን ማድረግ የተለያዩ ጥናቶችን ማካሄድ እንዲሁም ደግሞ ስለ ስፔስ አንድ አንድ ነገሮችን ማየት ነበር የኔ ድርሻ ነበር ሮኬቱን ለመስራት የነሳንበት አላማ አንድም እንደ ሀገር በጣም አስፈላጊ ነገር ነው ብለን እናምናለን እኛ እንደ ቲም ሴንተሩም እንደዛ ብለ ያምናልና ምንድነው እኛ ስንነሳ ያስነሳን እኛ ሀገር ሳተላይት ማምጥ ጀምራለች ከሰው ሀገር ነው እና ሁለት ወር ውስጥ እስካሁን አመጥቃለችና በዛ መሃል ግን የሚወጡት በጣም በቢሊየን የሚቆጠሩ ዶላሮች ነው አንድ ሳተላይት ለመላክና ከዚህ በኋላም እቅድ እንዳላትም ስለምናቅ እኛም ደግሞ ያው የኢንጂነሪንግ ሰዎች ስለሆነ ያ ነገር በጣም ደስ ስለሚለና ህዋ ላይ ስላለው ነገር በጣም ፋሲኔትድ ስለሆነ ለዲዛይን ነገሮች ያው ትኩረት ሰጥተን ማየት ጀመር ከዛ በኋላም ሴንተር ውስጥም ስንገባ እዚህ ነገር ላይ ሙከራ ማረን እንደምንችል ስናቅ እዛ ላይ ሞር ታይማችን ፎከስ አድርገን መስራት ጀመረ ከዛ በኋላ ነው ከትንሽ ጀምሮ ላብ ኬሚካል እስከ ሙከር ያው ኬሚካል ስንል በጣም ከባድ ነገር ነው እንደቀላል የሚታለፍ ነገር አይደለምና እሱን ነገር ረጅም ጊዜ ፈጀው እሱ ነው ኬሚካል የትኛው ንጥረ ነገር ከየትኛው ጋር ይዋሃዳል በደንብ የትኛውም ፈልጎን ያህል ግፊት ይፈጥራል የሚለውን ነው ስናይ ነበረው ከዛ በኋላ ባለው ደግሞ ያው ዩኒቨርሲቲ ውስጥ ስለነበር ስንሰራ የነበረው ተቋም ውስጥ ያኔ በነበረን በሰዓት በአመት አንድ ሙከራ ነው የሚደረገው ማክሲመም ለዛ በነበሩት ሙከራዎች ስናረገ የነበረው ያ ሁሉ ማቴሪያል ከተሟላልን በኋላ የሆነ ታይም ላይ ከሰራችን ወስደን ከትምህርታችን ላይ ወስደን ነው እነዛ ሙከራዎች ስናረገ የነበረው ማለት ነው እኛ የሰራነው ሶሊድ ታይፕ የሚባለውን የሮኬት ታይፕ ነው ይሄ ደግሞ የመጀመሪያው ፌዝ ነው ሶሊድ ታይፕ ማለት ሶሊድ የሆኑ ኮምፖነንቶችን ኬሚካሎችን በመጠቀም ሶሊድ የሆነ ፕሮፒላንት ማዘጋጀትና ይሃን ወደ ፊውልነት ቀይሮ ትረስት ፎርስ ማግኘት ነው ከዛ በኋላ ሮኬቱን ማስወንጨፍ ይሆናል ማለት ነው ስለዚህ ስንጠቀማቸው የነበረው ሶሊድ ኬሚካሎች ናቸው ቦዲ ላይ ደግሞ ፋይበር ነበር ስንጠቀም የነበረው ከዛው ጫሉ ኤሌክትሮኒክሶች አሉ ፓራሹት ሲስተም አለ ከሲመለስ ላውንች ከተደረገ በኋላ ፊውሉን ጨርሶ ሲመለስ ሴፍ የሆነ ፎልንዲ ኖሮ ፓራሹት ሲስተም አለው መጀመሪያ ላይ ወደዛ ማከል ስንገባ ፕሮፖዛል ማዘጋጀት ነው ውድድር ነበር በዛው ውድድር ሄደት ገባን እዛው ውስጥ ከገባን በኋላ ቴስት ማድረግ አለ ሮኬቱን ስሙን ነበር የምናቀው ያንንም በስም የምናቀውም ደግሞ በተግባር ለማወቅ አንድ አንድ ከዚህ ቀደም ተሰሩትንም ሪሰርቾችን አንበባናል እሱም በማንበብ ዲዛይን ማድረግ ራሳችን ለኛ ሀገር ሊመጥነው የሚችለው ሊሆን የሚችል እና ደግሞ አቬለብል በሆኑ ማቴሪያሎች ምክንያቱም ስታንዳርድ በሆኑ ማቴሪያሎች ለመስራት ማቴሪያሎችን ማግኘት ስለማይቻል ግን ምን ማድረግ ነበርብን ለኛ ሀገር በሚመጥን ማግኘት በሚንችለው በሱ መሰረት ነው እንግዲህ ሲንሰራ የቆየነው ስራ ሲንሰራ ብዙ ኦሬዲ ቻሌንጆች ነበሩ መጀመሪያ ላይ ፕሮፖልሽኑን ማግኘት ነበር እሱ ደግሞ ላብ ውስጥ ቴስት ማድረግ ነው ላብ ውስጥ ቴስት ለማድረግ ኦልሞስት 2 አመት ፈጅቷል ኬሚካሎችን ማላመድ ስለ ኬሚካሎችን ማንበብ የነን ውቀት መያዝና ከዛ በኋላ ደግሞ ፕሮፖርሽኑን ወይ ደግሞ ፊውሉን ማዛጋጀት ነው ፎርሙላውን ማወቅ ነው እሱን ካወቅን በኋላ እንድን ያደረግነው እሱን ወደ ውጭ አውጥተን ግራውንድ ፊልድ ቴስት ግራውንድ ቴስቱን ከጨረስን በኋላ ወደ ውጭ በማውጣት ፊልድ ቴስት ተሰራ ነው ሙከራዎቹ ላይ አብዛኛው እንዳልኩ ኬሚካል ስለሆነ ትልቁን ስራ የሚወሰደብን እሱ ነው ኬሚካሎች ምንድነው ከትንሽም መሞከር ስለሚቻል የመጀመሪያኛ እንደ ታክቲክ የተጠቀምነው እሱ ነው ኬሚካሎቹን ትልቅ ሳናረክ ሳናዘጋጅ በትናንሽ ብዙን ጉዳት ላይ ያስደርሱ የሚችሉ እኛው እዛው ይዘን ኮንትሮል ያረግን
መሞከር ነበር ያም ደግሞ እንደነው ፊውሉ ነዳጁ ጣጣር ነዳጅ ነው ኬሚካሎች ካቀላቀለም በኋላ እሱ ምን ያህል ግፊት ይፈጥራል የሚለው ማየት ነበር እና እነሱን እየሞከረን ከሄደን በኋላ ነው ትላልቅ ሙከራዎች ልክ 1 2 3 4 ያልነው እሱ ነው መጀመሪያ ግን ብዙ አይነት ሙከራዎች አሉ ቁጥር መያዝ አለ ሰዓት ምናምን ያለ ብዙ ምን ነው ያለ ከፊውሉ ጋር ተያያዘ እነሱን ካጣራን በኋላ ነው ተለቅ አርገን ሰርተን እስቲ ዲስታንሱን ሞከር ምንለው በዛ መሃል የመጀመሪያ ሙከራ 500 ሜትር ነበር እሱኛው ከበዛ ጉደል ጥሩ ነበር ትንሽ የመጀመሪያም ስለነበረ ትንሽ አስጊ ነገር ነበረው ከዛ በመቀጠል እሱን አይተን ስቴቢሊቲ ምናዘጋጀው ቦዲ ላይ ነው እዚ ቦዲ ላይ በደንብ ሰራን እነሱን ካስተካከልን በኋላ ሁለተኛ ሙከራችን 1 ኪሎ ሜትር ከፍ አለልን ያኛው ስቴቢሊቲም ጥሩ ነበር ፊውልም ያሰብነው ያህል ነው ተሸክሞልን የሄደው ስለዚህ እነሱን ካየን በኋላ ትልቁ የነበረው ለከ6 እስከ 10 ባለው መሞከር ነበር ሶስተኛ ሙከራችንን ስናረግ በዚህ ማል ተለቅ ሳይዙን ትልቅ ስለነበር ያረግነው በዚህ ማል ፈንድቶብን ነበር ፊል ለፊታችን ላይ እና ትንሽ ቻሌንጅም ነበር ምክንያቱም ስካውንስ በትናንሾቹ ሲሰሩ ቆይተው ትልቁ ሲፈነዳ ሜቢ ኦኬ እዚህ ጋር እናቆማለን የሚያስብል አይነት ነገር ነበር ግን ፕሮብለም መፈለግ ጀመረ አናላይስ ሰራን በደም ምን ዘይት ፕሮብለሞች በሚል ሊመጡ ይችላል የሚለውን ካረጋገጥን በኋላ የመጨረሻው 2015 ላይ አረግነው ሙከራ አረግም ማለት ነው የዛን ሰዓት 3 ነበር የሰራነው 3ቱም የተለያየ ዲስታንስ ነው የሚሄዱት እነሱን ቼክ ካረግም በኋላ ምን ያህል ማስ ተሸክመ መሄድ ይችላል ምክንያቱም ትልቁ ነገር የራሱን ማስ ይያለ ሌላ ኤክስትራ ፔሎድ የሚባል አለ ሳተላይቶችም ሊሆን ይችላል ስፔስ ካርጎ የሚባል አለ ለካርጎዎች የሚፈልጉ ለዛ የሚኖሩ ሰዎች ስላሉ ለነሱ ዴሊቨሪ መስጠት አለ ብዙ ነገር ስላለው ያንን ፔሎድ ተብሎ የሚጠቃለለውና ያንን ያም ተሸክሞ የሚሳለበት ያን ሁሉ ነበር እናረጋው በዛ ቆመታቸው ልክም ቦዲው ጥሩ መሆን ስለነበረበት ከፋይበር ነው የሰራነው ስቴቢሊቲውን ለመጠበቅ በደንብ እንዲይለን ከዛም ደግሞ ተመልሶ ሲመጣ ላርጅ ዲስታንስ ሆነ የሚሄደው በፓራሹት ዲፕሎይ እንዲደረግ ኤሌክትሮሜካኒካል ሲስተም ተጠቅመን ኢግኒሽንም እንጠቀመው በኤሌክትሪካል ሲስተም ነው እነሱን ተጠቅመን ሙከራዎችን ማድረግ ቻለም ማለት ነው እስካሁን ድረስ ያረግናቸው ሙከራዎች ከላብ ውጪ ወደ 6 ሮኬት የሚሆን ሙከራ አድርገናል ከነሱ መሃል የመጨረሻዎቹ የነበሩት 2015 ላይ አረግናቸው 3 ሮኬት ነው አዘጋጅተን ይደነ የነበረው ከነሱ መሃል አንደኛው ሜትር ከ20 አንደኛው 2 ከ40 አንደኛው ደግሞ 2 ከ80 አካባቢ ነው 3ቱም የተለያየ ዲስታንስ ለሚሄዱት ቁመታቸውም የሚጨምረው በዛው የሚሸከሙት ፊውል ስለሚጨምር ነው እና ሜትር ከ20ው ትንሹ 6 ኪሎ ሜትር ነው ከመሬት ከፍ ያለው 2 ከ40ው ደግሞ 10 ኪሎ ሜትር ድረስ ይደውልናል ወለከ80ው ደግሞ አልሞከር ነው በተለያዩ ምክንያቶች ቀርቷል ግን እሱ ሜቢ ከ15 እስከ 20 ባለው መሄድ ይችላል ነበር ዛው ነበረበት ሰዓት የመጀመረው ያው ሮኬት እንደኛ ሀገር ከዜሮ ነው የተጀመረው እስካሁን ተሰርቶ አይታወቅም የተለያዩ በትልልቅ የመንግስት ተቋማት ላይ እየተሞከረ ይገኛል ግን ያው ውጭ ላይ ምንም እየተሰራበት አይደለም ምክንያቱም ሳይንሱም ገና ስለሆነ ማለት ነው ስለዚህ እኛም ከዜሮ ነበር ጀምረን የነበረው ሮኬት ከስሙን የጀመርነው ስሙን ማው ከዛ በኋላ ለምን ይጠቅማል እንዴት ይሰራል ለምን አይነት ፐርፐዝ ይውላል ብዙ አይነት ነገሮችን ስለ ሮኬት ጥናት ማድረግ ጀመርን ከዛ በኋላ ልክ 4 አመቱን ሙሉ የመጨረሻ ላውንች እስከምናደርግ ድረስ ያለው ጊዜ ሙሉ በሮኬቱ ያለፈና ከዜሮ ጀምሮ የተነሳ ነው ምንም ማንንም የሚረዳም የለም ሁላችንም እኔና ጓደኞቼን ጨምሮ በኤሌክትሮሜካኒካል ኢንጂነሪንግ ነው የተመረቅነው ስንማር የነበረው ኤሌክትሮሜካኒካል ነው ከሮኬቱ ጋር የተወሰነ ቢገናኝም ይሄን ያህል ዲፕ የሚባል ግንኙነት አልነበረው ምናልባት ከኤሮዳይናሚክስ እና ከስትራክቸር ጋር ከተገናኘ ነገር ውጪ ማለት ነው ስለዚህ እኛ ግን ያ ከትምርቱ ጎን ለጎን ነው ይሄን ነገር ስንሰራ የነበረው ስለዚህ ያን ሁሉ አድርገን ነው መጨረሻ ላይ ላውንች ያደረግን ማለት ነው አሁን ላይ ዲዛይን ያደረግነ ነው ያው ሞር አድቫንስድ በሆነ ወይ እስከ ስፔስ ሊሄድ የሚችል ዲዛይን ያደረግነ ያለ ነው እንግዲህ ከግቢ ስለወጣን እንደ በፊቱ በአመት አንዴ ነው ቴስት የምናደርገው ግቢ ሳለ ነው ያቺ መከራ እንኳን ራሱ የለችም ብቻ ያለ ነው ትልቁ ነገር ዲዛይን ማድረግ እስከሆነ ድረስ አሁን እሱን ዲዛይን እያደረግን ነው ያለ ነው ምንም ይሄል ከባድ ነገር ቢሆንም ግን አይሂም እንደኛ ሀገር ስንማር የመጣነው ነገር ቢይማስበው ብዙ ነገሮችን መስራት እንደማንችል ነውና
ሮኬቱ ከባድ ቢሆንም እንኳን ማንበብ እስከቻለ ድረስና መስራት እስከቻለ ድረስ መስራት ይቻላል ብለን ነው እናምነው። ሶስታችንም እስካሁን ድረስ በደንብ እየገፋን ይርንበትም ለዛ ነበር። እና ያው ትልቅ ነገር ቢሆንም ታይም በደንብ ከተሰጠውና ሙከራዎች የሚደረጉ ከሆነ ምክንያቱም በሙከራ ነው ይሄ ነገር የሚደርሰው። ሜቢ እንደ ሀገርም ደግሞ ይሄ ነገር መቀጠል አለበት ብለን እናምናለን። ሙከራዎች እየተደረጉ ነው አሉ ሌሎች ቦታዎች የሚሞከሩ ምናቃቸው አሉ። ግን አሁን እንደዚህ የታየ ቪዚብል የሆነ ነገር የለም ገና እነሱም ገና ናቸው እኛ ወረድ ትንሽ ቀደም ብለን ሜቢ ስለጀመርን ይሆናል። አቪሽን ባሰጋጀ ኤክስፖ ላይ ሁለተኛ ሆነን አጠናቀን ነበር። መጀመሪያ ፌዝ ላይ ምንድነው የጥናት ነው ስለ ሮኬት ጥናት አናላይስ መስራት ነው ጥናት ማለት ነው። ከዛ ቀጥሎ ዲዛይን መስራት ነው። ዲዛይኑን ግራውንድ ቴስት እናደርጋለን መሬት ላይ እንሞክራለን። ከዛ በኋላ ፊልድ ላውንች ይኖረናል። እንደዛ ያደረግን በዚህ አይነት ስቴጅ ነው የቆየንበት እስካሁን ማለት ነው። እንደሚሰራ ሳይተን እንደ ግቢም እንደ ሀገርም የመጀመሪያ የሆነውን ሮኬት ርቀት በሚሄድ ማለት ነው እስከ 6 ኪሎ ሜትር አካባቢ የሚሄድ እስከ 10 ኪሎ ሜትር ድረስ የሚሄዱ ሮኬቶችን ማዘጋጀትና ላውንች ማድረግ ይችላል ማለት ነው። ቪዲዮዎቹ ብዙ ጊዜ ሲነሳ ነው የሚያሳዩትና ሲያርፍ ያለው ራቅ ስላለ ነው በካሜራ ማየት ስላልተመቸን ነው እንጂ አው ራቅ ብሎ ነው ያረፈው እና ሜዳ ላይ ስለሆነ ጉዳት አላስደረሰብንም። ማቴሪያሉን ለማግኘት ሞክረናል እዛ አካባቢ ያለውን ካረፈ በኋላ ያው መሬት ሲነካ ያው ፋይበር ስለሆነ የተጠቀምነው እነሱ ሊበታተን ይችላሉ። ግን ውስጥ ያለው ሜን ቦዲ ፊውሉን የሚሸከምልን ዋናው እሱ ስለሆነ እሱን ለመያዝ አግኝተናል ከፓራሹቱ በኋላ። ሶስተኛውን አልተኮስነውም ከፍተኛ ዲስታንስም ስለሚሄድ እሱ እዛማ ሰዓትም ስላለበቃ ነው የቀረው። አሁን እሱ በዩኒቨርሲቲው ስር ነው ያለው። በዩኒቨርሲቲው ስለሆነ የተሰራው ተብሎ እንደ ተቋም ስለሆነ የሚያዘው። ያኛውንም እኛ ተመረቀን ከወጣን በኋላ ዩኒቨርሲቲ ውስጥ ገብተን አሁን ስራችንን ሳልቀጠል እዛው ነው ያለው። ሁሉም ማቴሪያል ሁሉ ነገር ስለሚወጣ ነው ያቱም እውቀቱ እኛ ጋር ስለሆነ ያለው መስራት እንቻለን ብለን ስለምናምን አሁንም ወደፊት ልንሰራ ያሰብናቸው አሉ። ጓደኞቼም እንዳሉት ያቀርነው ታይም ላይን አለን። በዛ ብዙ ቲሞች ሰብስበን እንደ አንድ ተቋም በደም ተቋቁሞ በደም ውቀት ያላቸው ሰዎች አንድ ላይ ሆነን በመስራት ይሄን ነገር አትሊስት ሜቢ ሎወር አርዝ ኦርቢት የሚባል አለ 100 ኪሎ ሜትር ነው ከመሬት ከፍታ 100 ኪሎ ሜትር እሱ ላይ ራሱ ደርሶ የሚመለስ በ2021 እናደርሳለን ብለን እናስባለን በእኛ አቆጣጠር ማለት ነው። አሁን ያለንበት ልክ እንዳልኩስ ከግቢ ተመርቀን ወጥተናል። አንዳንድ የግል ስራዎችን ለመስራት እየሞከረን ያለነው እነዚህን ስራዎች እየሰራን በቢዝነስ የሮኬት ስራውን እየደገፍን ከግቢው ስለወጣን ይህን ነገር ማስሄድ የምንችለው አንድ ተቋም እስክናገኝ ድረስ በራሳችን ማስሄድ ነው ስራውን ላለማቆም ማለት ነው። ስለዚህ በግላችን የዲዛይን ስራውን እየሰራን ያለ ነው። ከዚህ በኋላ የሚሆነው ስቴጅ ሊኩድ ታይፕ የሚባለው የሮኬት ታይፕ ነው እየሰራን ያለ ነው። እሱን ዲዛይን እያደረግን ነው ያለ ነው ማለት ነው። ወደፊትም እንግዲህ የሚረዱን አካላት ከተገኙ ይሄን ነገር የሚደግፉ መንግስታዊ የሆኑ የሀገር ውስጥም የሀገር ውጭም ተቋማት ካሉ ከኛ ጋር አብሮ በመሆን ለኢትዮጵያ ጥሩ የሚባል የሳይንስ ጅማሬም እስከሆነ ድረስ ትልቅ የሆነ ሳይንስ ነው። ስለዚህ ይሄንን አብረን የምናሳድግበት ይሆናል ማለት ነው። አሁን ላይ እየሰራን ያለነው ነገር ይሄ ነው። ሀገራችን ይሄንን ነገር ሰራች ማለት ለሀገራችን ደግሞ ብዙ ጥቅም አለው። በስፔስ ዘርፍ ለብዙ ነገር ለስለላ ሊሆን ይችላል፣ ሜትሮሎጂን ለማጥናት ሊሆን ይችላል፣ ሳተላይትን ወደ ላይ ለማምጠቅ ሊሆን ይችላል። እንዲሁም ደግሞ ጋይዳንስ ተጨምሮበት ሌላ ሌላ ነገርም ሞዲፋይ ተደርጎ ለሚሊተሪ ዘርፍም ሊጠቅም ይችላል። ይሄ ደግሞ ለሀገራችን ዘርፈ ብዙ ጥቅም ያለ ቴክኖሎጂ ነው። እንግዲህ እዚህ ላይ በመንግስትም ደረጃ ቢሆን በኢንዲቪጁዋልም ቢሆን ግለሰብ እኛን የሚያገዘን ከሆነ እኛ ደግሞ ከዚህ የተሻለ ብዙ ነገሮች መስራት እንችላለን። አሁን በግለሰብ ደረጃ የሚሰራ ስራ አይደለም። ብዙ ነገሮችን ያስፈልገ የሰው ሀብት ያስፈልጋል፣ የገንዘብ ድጋፍ ያስፈልገናል። እና ያንን ደግሞ ከውጭ ሀገርም ከውስጥ ሀገርም ያሉ ትውልድ ኢትዮጵያውያን የሚያግዙን ከሆነ እኛ እንሰራለን። በዚሁም ደግሞ እንዲያግዙን ጥሪያችን እናስተላልፋለን። እስከ 2021 ድረስ ከአምስት ዓመት በኋላ ስፔስ ላይ ደርሶ ሊመለስ የሚችል ሮኬት እንሰራለን ብለን አስበናል። እሱንም ደግሞ ለማድረግ ብዙ ነገሮች እያደረግን ነው ያለ ነው። ብዙ ጥናት፣ ብዙ ምርምር እያደረግን ነው ያለ ነው።
በጥናት ብቻ ሳይሆን ብዙ ነገሮች ብዙ ቴክኖሎጂ ስለሚፈልግ ድጋፍ ስለሚያስፈልግ ከጎናችን ቆሞ እንዲያግዙን እንጠይቃለን። አመሰግናለሁ።